ዶክተር አብይ የብልጽግናው ብቻ ሳይሆን የተቃዋሚው መሪ ሆኑ። የኢትዮጵያ የፖለቲካና የኢኮኖሚ ስርዓት ለምን መስመር መያዝ አቃተው? ኢትዮጵያ በሀገር ውስጥ ተፈናቃይ ምናልባት በተፈናቃይ ደረጃ ባለም ደረጃ አንደኛ እስክትባል ድረስ የሞት እንደ ዩዥዋል እንትን አለ አይደለም ሀብታም ሆኖ ወይም በልቶ የማደር ያህል እስኪለመድ ድረስ። ኢኮኖሚ ላይ የሚያሳድሩት ጫና ምን ይመስላል? ፖለቲካ ስለሚኖራቸው ጫና ስጋትን አይፈጥርም ወይ? የኢትዮጵያ ህዝብ የባለማዎቹን ምክር ብቻ አይደለም መከራም አልመከረውም። እውነት ለመናገር መከራ መክሮት ቢሆን ኖሮ አልተመቸኝም አላገለገልከኝም ስለዚህ ሌላ ሰው መርጣለሁ። ያለፉት 6 አመታት ለኢትዮጵያውያን እኔ ወደ ኋላም ወደፊትም የማይመጡ እጅግ የሰቆቃ ጊዜያት ናቸው። ኢኮኖሚያችንን እርሶ እንዳብራሩት ይሄ ነው የሚባል ተጨባጭ ነገር የለው። ሳይንሳዊ ይዘቶችን ይዞልን አልመጣም። ይሄ አንድ ክፍተት ነው። ነገ መውደቂያችንን አናቀም እንደ ሀገር ለትውልድ ምን እንደምንሰጥ አናቀም። በዛ ላይ ደግሞ የከፋው ነገር ሙስና አለ፣ የጎንዮሽ መጠቃቀሞች አሉ። ሀገር ብለን ያዝናትን ነገር ወዴት እየወሰዳት ነው? ማንነታቸውን አስተውሰው የማያውቁ ወይም ስለ ማንነት አሰላስለው የማያውቁ ህፃናት ጭምር ማንነታቸው እየተቆጠረ ለእናንተ ጥይታና ባክንም እየተባለ እስኪገደሉ ድረስ ያን ሁሉ ሰቆቃና በደል አየን። በመርጫ ሳጥን ውስጥ ድምጽህን ስታስገባ ሰውየውን ሳይሆን የመረጥከው ዳቦህን ነው። የኢትዮጵያ ምናልባት ሁለተኛው የጨለማ ዘመን ልንለው እንችላለን። ሰላም ለስትልም አሃዱ ቤተሰቦች፣ ሳምንታዊ አሃዱ መድረክ ዝግጅታችን አሁን ተጀምሮ። አሃዱ መድረክ በሀገራዊ ፖለቲካ፣ ኢኮኖሚና ማህበራዊ ጉዳዮች ዙሪያ ባለሙያዎችን እንዲሁም መንግስታዊ አካላትን እየጋበዘ ያወያያል። እንሁሉም ዛሬ ሰፋ ባለ ሀገራዊ ጉዳይ ላይ ውይይት እናደርግ ዘንድ ሁለት እንግዶችን እጋብዛለሁ። ፖለቲከኛው አቶ ጌትነት ወርቁና የመጣኔ ሀብት ባለሙያው እጩ ዶክተር ጌታቸው አስፋው አብረናችሁ ቆይታን እናደርግ እዚህ ተገኝተዋል። ፕሮግራሙን አዘጋጅቼ ማቀርብላችሁ ኢየሩሳሌም ብራኑ ነኝ። ለዛሬ እንግዲህ የመረጥነው ርዕሰ ጉዳይ የኢትዮጵያ የፖለቲካና የኢኮኖሚ ስርዓት ለምን መስመር መያዝ አቃተው በሚለው ሀሳብ ዙሪያ ይሆናል። ኢትዮጵያ ከጥንት ጀምሮ ለሀገረ መንግስት ግንባታ ሩቅ የሆነች ሀገር አይደለችም። ብዙ ልምዶች አካብታለች። ዘመናዊ የመንግስት ስርዓት ላይ ግን ይሄን ነገር ወደ መሬት ማውረድ አልቻለም። መሰረታችንን ይዘን ይሄን ማስቀጠል አልቻልንም። ይሄ እንግዲህ አሁን ላለው የብዙ ነገሮች መፋለስ እንደ አንድ ምክንያት ሊነሳ ይችላል። ለምን የሚለው ጉዳይ ራሱን ችሎ ሌላ ትንታኔ የሚፈልግ ነው። ከዛ በላይ ግን እየከፋና የተባባሰ የመጣው ግን የመንግስት ስርዓት ለውጥ በመጣ ቁጥር ለውጦች በብዙ ምስቅልቅሎችና አመጾች እየተሞሉ ብዙ አውድመው ብዙ አጥፍተው ዋጋ አስከፍለው ኢኮኖሚውንም ፖለቲካውንም በጥብጠው የማለፋቸው ነገር መቋጫ አጥቷል። እንደ ሀገር ያለፉት 6 አመታት እና ከዛም በፊት ያሉት እነዚህ ሁሉ ነገሮች ጠቅልሎ ያሳየ ነው። እነዚህ 6 አመታት ለቁጥር አታካይ ጥፋቶች በኢትዮጵያ የታዩበት፣ በሌላ በኩል የሚበረታቱ ልማቶችም ጭምር የራሳቸው ጉድለቶች የሚነሱባቸው ቢሆንም ሀገራዊ ምርጫ መካሄዱ፣ የህዳሴ ግድብ ግንባታ እስከ ሙሌት መድረሱ፣ የአረንጓዴ አሻራ ስራዎች ለመንግስት ተጠቃሽ የሚባሉ ስኬቶች ቢሆኑም በሌላ በኩል ስብራታቸው ለትውልድ የሚያልፉ እነሱንም ለማስተካከል ጊዜ የሚፈጁ ጥፋቶች ደግሞ በኢትዮጵያ መቋጨት አልተቻሉም። እንደውም ጭራሽ እየተቀጣጠሉ መሄዳቸው ህዝቡን ነው ዋጋ ያስከፈለ ያለው። ኦሮሚያ፣ ትግራይ፣ ሶማሌና አፋርን እንዲሁም ደቡብ ክልል የተለያዩ ቦታዎችን ብናያቸው እነዚህ ነገሮች ከአንዱ ቦታ አንዱ ጊዜ ጠብቀው የሚመጡ ችግሮች ሆነዋል። ለምን የሚለው እንግዲህ ብዙ ሰፊ ሀሳቦችን መነሻ መድረሻ የሚፈልጉ ናቸው። መጀመሪያ አካባቢ የነበረው እንግዲህ ይሰጥ የነበሩ ሀሳቦች ነበሩ። የዛሬ 6 አመት ገደማ ተዘግቶ የከረመ ቤት ሲከፈት ይሸታል፣ እሱ እስኪ ጠበቅ እየተባለ 6 አመት አለፈ። 6 አመት አልፎንም ይሄ ነገር አሁንም ኢትዮጵያ ተናፍሶ አልወጣላትም የሚያስብል ነው። ችግሮች ስር እየሰደዱ እየተባባሱ መሄዳቸው ደግሞ የባሰ ከመባባሳቸው አንዳንድ ጉዳዮች ተዳፍነዋል። ረመጦቹ ተዳፍነው ነው ያሉት። እኛ ፊት ለፊት የምናያቸው ከተማ ላይ ሆነን ለመገናኛ ብዙሃን ለሰዎች ሀሳብ የቀረቡትን የፖለቲካው ማዕከል የሆነው አካባቢ የቀረበው ነገር ላይ ብቻ ትኩረት እንዲደረግ መሆኑ ሌሎች ጋር ያለው እንድንዘነጋ አድርጎናል።
ሰሜኑ አካባቢ ተዘንግቷል። ብዙ ችግሮች ያሉባቸው አካባቢዎች ግልጽ ወጥተው ይሄ ነው የሚባል ነገር እየተነገረና መፍትሄ እየተበጀለትም አይደለም። ሀገራዊ ምክክሩም ስራዎቹን ጅማሮ ላይ ቢሆንም አሁንም ይሄ ነው የሚባል ነገር የታየ የለም። የየራሱ የመስሪያ መስፈርት ቢኖረውም ይሄ ነገር ኢትዮጵያን አሁንም ዋጋ ያስከፍላት መሆኑ በሚገባው ልክ እየፈጠነም እንዳልሆነ ነው የሚሰማው። እነዚህ ነገሮች እንግዲህ የሰው ኃይልን የኢትዮጵያን የሰው ኃይል ክፉኛ ጎድተዋል። በተለይ የሰሜኑ ጦርነት ብዙ ዋጋ አስከፍሏል። እነዚህ ነገሮች የሰው ህይወት አሳጥተዋል፣ አካል አጉድለዋል፣ ሀብት ንብረት ወድሟል። የጤና ተቋማት ብንል፣ መሰረተ ልማቶች ብንል ከጥቅም ውጪ ነው የሆነው። ኢትዮጵያን አሁን በጣም ለገባችበት ከባድ የኢኮኖሚ ስብራትም ትልቁ ምክንያት በዚህ ጦርነት በተለይ በሰሜኑ ጦርነት የከፈለችው ዋጋ ነው። አልቆመም፣ እየቀጠለ ነው። አሁንም ያሉት ግጭቶች አሉ። ኦሮሚያም አለ፣ አማራ ክልልም፣ አሁን ሶማሌና አፋርም ተጨምሯል። እነዚህ ነገሮች እንግዲህ ወዴት እየወሰዱን ነው? እንደ ሀገር ወዴት እየወሰዱን ነው? ዝምታ ነው የሚያዋጣን ወይስ መፍትሄ የሚያመጡ ነገሮች ጋር ተመካክረን መምጣት አለብን ወይ የሚለውን ሀሳብ ልንቃኝ እንወዳለን። ብዙ ሀሳቦችን እናነሳለን ብለን ተስፋ እናደርጋለን። እስቲ ሀሳቦቹን እንደ ኢትዮጵያን ሁኔታ እንዴት እንቃኘው? አሁን ያለው ኢትዮጵያ የፖለቲካና ኢኮኖሚ ሁኔታ ለመነሻ የሚሆን አቶ ጌትነትን እንደ መነሻ ሀሳብ እንዲያነሱልን ልጋብዝና የተወሰኑ ሀሳቦችን ዳሰን ወደ ዶክተር ሄዳለሁ ደግሞ። በጣም አመሰግናለሁ ኢየሩሳሌም፣ አህዱ ሬዲዮንም እንደዚሁ አቶ ጌታቸውን ጋር እንዲሁ ስለአገናኘሽ በጣም አመሰግናለሁ። እንደምታስታውሽው ኢየሩሳሌም፣ ሁላችንም እንደምናውቀው የዛሬ 6 ዓመት አብዛኛው ኢትዮጵያዊ ስንኖር ኢትዮጵያዊ ስንሞት ኢትዮጵያ በሚል እንደ መፈክር በጣም ስሜት የሚሰጥ ስሜት የሚኮረኩር ንግግር ነበር እና ብዙ ሰው በዛ ስሜት ውስጥ የነበረ ነው። ያው ያም ነው በተለይ ኢትዮጵያን አሟልቶ መጥራት፣ ኢትዮጵያን ከነ ክብሯ ማወደስ መናገር የሚያሰቅቅበት አለፍ ሲልም የሚያስቀጣበት ጊዜ ስለነበረ ያ ጊዜ አለፈ በሚል በጣም ብዙ ሰው ተስፋ አድርጎ ንግግሩን በተደጋጋሚ ይለው ነበር። ያም አይሽ የትም ቦታ ሄጄ በማንነቴ ሳልገደል ሳልታሰር ኩልፍትህ አግንቼ ሀብት አፍርቼ ልጆች ወልጄ እኖራለሁ፣ በሀገሬ ላይ እንደ ጥንካሬ መጠን የምችለውን ያህል ከናሽናል ኬኩ ከሀገራዊ ትልቁ ትሩፋት እኔም ያቅሜን እወስዳለሁ፣ ባበረከትኩት ልክ እኔም እወስዳለሁ ብሎ ተመኝቶ ነበር። ግን ነበር እንግዲህ አንድ አመትና እነዛ መቶ ቀናት ካለፉ በኋላ የደረሰውን ምስቅልቅል የምናቀው ነው። እንደምታስታውሹ በተለይ ያው ስሙ ስለነበረ ኮመን ኔም ስለሆነ እንጠቀመዋለን። ዲዘርቭ ያረጋል አያረግም ልንነጋገር እንችላለን። ይገባል ለውጥ የሚባለው የ2011 ላይ የመጣበት ሂደት ካስታወስን ከዛ በፊት ባሉ ከ2008 ጀምሮ በነበረ ኦልሞስት የነውጥ ጊዜያት ነበሩ። ብዙ ፋብሪካዎች ወድመዋል፣ በጣም ብዙ ካምፓኒዎች ከስረዋል፣ ብዙ ወጣቶች ተገለዋል፣ ብዙ ቤት ተራቁቷል። ሶ ለውጥ የሚባለው ወይም አዲስ መንግስት የሚባለው ሲመጣ ከዛ ምስቅልቅል ውስጥ እንዲወጣ የሚል ስሌት ሰርቶ ነበር መምጣት የነበረበት። ግን አየሽ በጣም ስሜት የሚሰጠውን ፓርት በመኮርኮር ብቻ ወደፊት መጡ። አየሩን ሞላው በንግግር እንደን እሱም በጎ ንግግሩም አልቀጠለም። ከጥቂት ጊዜያት በኋላ እንደገና የቀንጅብ እንደዚህ የሚባሉ ደግሞ ሌላ ደግሞ የመጠቋቆር እንትኖች መጡ። ያው ያለፈን ስርዓት ዶክመንተሪ እየሰሩ ማዋረድ በእኛ ሀገር የተለመደ ነው። ደርግ ንጉሱን ቲፒኤልኤፍ መሩ ኢህአዴግ ደርግን፣ በኋላ ደግሞ የአብይ መንግስት ኢህአዴግን እንግዲህ ዝቅ ብለው ይቅርታ እስከሚጠይቁ ድረስ የሚያደርስ በደል ጥፋት ውስጥ ነበርን እስኪሉ ድረስ ነው እንግዲህ በገሃድ የተናገሩት። ያንን እየወቀሱ መጡና አብዛኛው ሰው ያንን ተስፋ አድርጎ ነበር ማለት ይቻላል። ተስፋ ብቻ ሳይሆን በጣም የተገነነ ተስፋ ነበር ያደረገው እና
ኢትዮጵያዊ የኢትዮጵያዊ ውድድር ወይም ኢትዮጵያን በመግለጽ ውስጥ የነበረው ውድድር ሰንደቅ ዓላማ ከታጥሎ ስቴዲየም ሙሉ ማን የተሻለ ኢትዮጵያን ገለጠ ወይም ማን የተሻለ ሰንደቅ ዓላማ አውለበለበ በሚል በጣም ከፍተኛ መንገድ ረጅም ኪሎ ሜትር የሚሞላ ሰልፎች ስቴዲየም ሙሉ ህዝብ እናስተውሳለን። እነዛ ግን ተስፋ ብቻ ሆነው ነው የቀሩ። ተስፋ ብቻ ሆነው ሳይሆን ዳፋ ይዘው ነው የመጡት። ከዛ በኋላ ያለው ኢትዮጵያ በሀገር ውስጥ ተፈናቃይ ምናልባት በተፈናቃይ ደረጃ ባለም ደረጃ አንደኛ እስክትባል ድረስ ሞት እንደ ዩዥዋል እንትን አለ አይደለም ሀብታም ሆኖ ወይም በልቶ የማደር ያህል እስኪለመድ ድረስ ማንነታቸውን አስተውሰው የማያውቁ ወይም ስለ ማንነት አሰላስለው የማያውቁ ህፃናት ጭምር ማንነታቸው እየተቆጠረ ለእናንተ ጥይታና ባክንም እየተባለ እስኪገደሉ ድረስ ያን ሁሉ ሰቆቃና በደል አየን። የመሰረተ ልማቱ ድመት በአጠቃላይ እነዚህንና መሰል ሰው ሰራሽ በደሎች ኢትዮጵያ ውስጥ ደረሱ። ቅድም በጥሩ ሁኔታ እንዳነሳሹ የዚህ ሁሉ ተንከባሎ ደግሞ የሁለት ፓርቲዎች ጸብ በአዲስ የተመሰረተው ብልጽግናና ወይም የባአዴን ኦዴፓም የሚባለው ስብስብና የቲፒኤልኤፍ በነበረ የፖለቲካ ልዩነት ቁጭ ብሎ መነጋገር ሲቻል ያን ያወቅነው ሲያልቅ ነው እጅግ አውዳሚ የሆነ ምናልባት ከሁለተኛ ዓለም ጦርነት ወዲህ እጅግ አውዳሚ የሆነ ጦርነት አድርገናል። 1 ሚሊዮንና በላይ እጅግ አምራች የሆነ ኃይል ያሞራሲ ሳይ አድርገን በተውስት ድሮን ኢኮኖሚያችንንም ማህበራዊ መስተጋብራችንንም አመሳቅለን እስካሁን ድረስ ያልተፈቱ ብዙ ቁርሾችን አትርፈን እዚህ ያለን ቢያንስ ግን የመሳሪያ ድምጽ ጸጥ ማለቱ በዛ እንደው ቢያንስ በፕሪቶሪያ ስምምነት የመሳሪያ ድምጽ ጸጥ ማለቱ አንድ ጌን ልንለው እንችላለን። ሶ የነዛ ሁሉ ዳፋ ነው ልንል እንችላለን ማለቴ ነው። ስለዚህ ያለፉት 6 አመታት ለኢትዮጵያውያን እኔ ወደ ኋላም ወደፊትም የማይመጡ እጅግ የሰቆቃ ጊዜያት ናቸው የሚለው ይገልጥልኛል። ወይም እንደው አጠር ባለ አማርኛ የኢትዮጵያ ምናልባት ሁለተኛው የጨለማ ዘመን ልንለው እንችላለን። በዛው ልክ እንግዲህ አንተ የጠፋውን የሰው አቅም ነው የጠቀስከው። ይህ እንግዲህ በአንድም ሆነ በተዘዋዋሪ የሀገርን ኢኮኖሚ የሚያወድም ነው አውድሟለም። የሚያሳዝነው መቋጫ አለመኖሩ ነው። እንግዲህ አሁን የምናነሳውም እነዚህ ነገሮች እንዴት ይቋጩ፣ ያንዱ ስር ወደ ሌላው እየሄደ እየተተካካ መሄዱ ነው አሁን ከባዱ ነገር። የማይቆም እስኪመስል ድረስ ነው አሁን ስጋት የሚሆነው። በግልጽ ባናወጣውም ችግሩ ይታወቃል። ሀገር ላይ በደንብ እየታየ ነው ተጽዕኖ። እንደው ሀገርስ ምን ክላጣች በእነዚህ ነገሮች፣ በእነዚህ አለመረጋጋቶች፣ በእነዚህ የፖለቲካ አለመጥራቶች፣ ስርዓቶች በተለዋወጡ ቁጥር የሚመጡ ጫናዎች ኢኮኖሚው ምን እያደረጉት ነው? ታዳጊ ሀገር ችግሩ ኢኮኖሚ ፖለቲካን አይጫንም፣ ፖለቲካውን ኢኮኖሚውን የሚጫነው እንደ አጋጣሚም ነው የሚታየው፣ እንደ ጥሩ አጋጣሚ። እስቲ ከዚህ ጋር በተገናኘ የተወሰኑ ሀሳቦችን ዶክተር ያንሱልን። እንዲህ አይነት ቅብብሎሾች ወዴት ይወስዳሉ? ውጤቱን እርግጥ እያየነው ነው። ወደድንም ጠላንም እያየነው እየኖርንበት ነውና የነዚህ ዳፋዎች ውጤት ኢኮኖሚውን በምን ያክል ደረጃ ይጎዳዋል? እሺ፣ አመሰግናለሁ ስለጋበሽኝ። አንቺንም አሃዱንም ጌትነትንም በመገናኘታችን ደስ ብሎኛል። ሁለት ኢኮኖሚስቶችን እንደው ጎን ለጎን አስቀምጠሽ ስለ ኢኮኖሚ ብጠይቂያቸው የተለያየ ነገር ነው የሚናገሩት። እና ይሄ የሚሆነውበት ምክንያት ምንድን ነው? እያንዳንዳችን ከኪሳችን አውጥተን ነው የምንናገረው ወይስ ሳይንስ ነው ወይም በሊቃውንት ትንታኔ ላይ የተመሰረተ ንግግር ነው የምንነጋገረው የሚለውን እንትን ለማለት እኔም ዛሬ እንደው ከኪሴ አውጥቼ ላለመናገር አመጣጡን ከታሪካዊ ሂደቱን ትንሽ
ከተናገርኩኝ በኋላ ወደ እኛ ሁኔታ እየገባው እንተነላለውና ኢኮኖሚክስ ከአርስቶትል ጀምሮ እስከ 18ኛው ክፍለ ዘመን የኢንላይትንመንት የሚባለው የስነ ጥበብና የምክንያታዊነት እድገት ጀምሮ እንትን ድረስ በመሃል ባሉት የመካከለኛው ዘመን የህዳሴ ወይም ሪናሰንስ የሚባል አለ ሪፎርሜሽን በእነኚህ ሁሉ ዘመናት የእምነት ሰዎችም ሆኑ እምነት ሰለው የሃይማኖት ሰዎችም ሆኑ ዓለማውያን ተመራማሪዎችና ፍልስፎች ስለ ኢኮኖሚክስ ሲናገሩ እስከ 18ኛው ክፍለ ዘመን ስለ ግብረገባዊ ኢኮኖሚክስ ነበር የሚናገሩት። ኤቲካል ኢኮኖሚክስ ዋጋን አለመ ማኖ ከመጠን በላይ አለማድረግ ወለደ አለመጠየቅ ብዙ ነገሮች አሉ። ለምሳሌ እንደ ዋናው የነኚ በነኚ ዘመን የነበሩት የኢኮኖሚክስ ሳይንስና አስተሳሰቦች ከፍልስፍና ከሞራል ከስነ ምግባር እና ከግብረገብነት ጋር የተያያዙ ስለሆኑ አንዳንዴም ደግሞ ከእምነት ጋር ለምሳሌ በተለይ ከእምነት ጋራ እቺ እኛንም ጨምሮ ይሄ ዓለምና ፍጥረት የእግዚአብሔር ፍጥሮች ፍጥረት ስለሆን በውክልና ነው ምናስተዳደራት እኛ ሰዎች ዓለምንና የዓለምን ሀብትና በውክልና ስናስተዳደር ደግሞ በሐቅ ማስተዳደር አለብን ብለው ስለሚያምኑ ሐቀኝነት ግልጽነት ማኖ ደግነት ታታሪነት ፍትሃዊነት የመሳሰሉት ነገሮች በእነኚህ ዘመናት በኢኮኖሚክስ ውስጥ ትልቅ ቦታ ነበራቸውና ኢኮኖሚክስ እንትነ የነኚህ ከነኚህ ጋር የተዛመደ ነበር። ከ18ኛው ክፍለ ዘመን እንግዲህ በ18ኛው ክፍለ ዘመን ኢንላይትንመንት የሚባለው በምክንያታዊነት የማመንና የሳይንስ እድገት ከመምጣቱ ጋር ተያይዞ ይሄ ከግብረገባዊ አስተሳሰብ ለየት በማለት ኢኮኖሚክስ ሳይንስ ሆኖ ከሂሳብ ስሌት ጋራ የተያያዘ እንትን ሆነና የነጻ ገበያ ኢኮኖሚ ስርዓት በአዳም ስሚዝ በ1776 በጻፈው የመንግስታት ዌልዝ ኦፍ ኔሽንስ ሀብት ወይም ደግሞ የአገራት ሀብት ከሚለው ጽሑፍ ተነስቶ ሌላ መንገድ ያዘ ሳይንሳዊ የሆነ ምክንያታዊ የሆነ መጣ። ይሄ እንትን የራሱ ይሄም ዘመን የራሱ ሴቶች አሉት። አንደኛው በራስ በግላዊ ጥቅም ላይ በግለሰብ ጥቅም ላይ ተመሰረተ አስተሳሰብ ነበር። ቁሳዊ ሀብት ማፍራት የሰውን ልጅ ማንነት የሚወሰንበት ሁኔታ ተፈጠረ። ራሽናሊዝም የሚባለው ደግሞ ሰው በምክንያት የሚያምንበት ዘመን ሆነና በተለይ እንግዲህ ዋላ የሀገራትን እንትን ትንሽ መጣበታለሁ በዚህ አገራት አለፉ። ይሄ ከሆነ በኋላ በ1950ዎቹና 60ዎቹ ደግሞ ከነጻ ገበያ ኢኮኖሚ ትንሽ ለየት ያለ ዴቨሎፕመንት ኢኮኖሚክስ የሚባል በተለይ ለታዳጊ ሀገራት የሚሆን ታዳጊ ሀገራት ይሄን ሳይንሳዊ ስሌትና የነጻ ገበያ ኢኮኖሚን በደንብ ሳይለማመዱት በፊት የልማት ኢኮኖሚክስ የሚባል የኢኮኖሚክስ ዘርፍ መጣና በዛ ብዙዎች አገራት በታዳጊ አገራት ወይም ደግሞ ያለሙ አገራት የሚባሉት በአብዛኛው ከነጻ ገበያ ኢኮኖሚ ጎን ለጎንም ልንል እንችላለን፣ ተራ በተራ በማፈራረቅም ልንል እንችላለን። የኢትዮጵያን ሁኔታ አላስዘረዝርልሽ፣ በማፈራረቅ ነው ወይስ ጎን ለጎን ተይዟል የሚለውን ነገር አነሳለሁ። የልማት ኢኮኖሚክስ የሚባለው ነገር መጣ። ይሄ የልማት ኢኮኖሚክስ ደግሞ የራሱ የሆነ ለታዳጊ ሀገራት የሚሆን እሴት አለው፣ መለኪያም አለው። ለምሳሌ ከመለኪያዎቹ የድህነት ቅነሳ፣ የኑሮ ሁኔታ መሻሻል፣ የስራ ማነሱ፣ የገቢና የሀብት ክፍፍል መመጣጠን የመሳሰሉትን ነገሮች እንደ እሴት ይዞ መጣ። እንግዲህ ታሪኩ የኢኮኖሚክስና አተናተን በዚህ ውስጥ በዚህ ፍልስፍናና በዚህ የሊቃውንት ጽንሰ ሐሳብ
ውስጥ ሆነን ነው አሁን የኢኮኖሚ አስተዳደርን ልንገመግመው የምንችለው። እንግዲህ በዚህ መልክ ለተንተንልሽና ምናልባት በዚሁ ቀጥል ካልሽ ኢትዮጵያ ካጻይለ ስላሴ በፊት ያለው ነውነቶና ካጻይለ ስላሴ ባጻይለ ስላሴ ዘመን መንግስት የነጻ ገበያ ኢኮኖሚ ስርዓትንና የልማት ኢኮኖሚክስን አጣምራ ታካሂድ ነበር። በይህንን አጣርታ አጣምራ በማካሄዷም ኢኮኖሚው የተረጋጋ ነበር፣ የልማት ስራዎች ይሰሩ ነበር። በተለይ በተለይ እንግዲህ የልማት ስራ ያልኩሽ ቅድም ይቅርታ ያልጠቀስኩልሽ ከሀብት ማመጣጠን ድህነት ከመቀነስ እና የኑሮ ደረጃን ከማሻሻልም በተጨማሪ ሂዩማን ወይም ደግሞ የሰው ልጅ የሰውነት ደረጃውን የሚያሻሽሉለት እንደ ትምህርት እንደ ጤና የመሳሰሉት ነገሮች የመስፋፋት ሁኔታንም በዚሁ በልማት ኢኮኖሚክስ ውስጥ ነው መናየው። እና በአጼ ስላሴ ዘመን ነጻ ገበያ ኢኮኖሚውንና የልማት ኢኮኖሚውን አጣምረው ያካሄዱ ስለነበረ የተረጋጋ የኢኮኖሚ አስተዳደር ስርዓት ነበር። የአጼ ስላሴ መንግስት ሲወድቅና ደርግ ሲመጣ የነጻ ገበያ ኢኮኖሚውን አጠፋና ሶሻሊዝም የሚባል ስም ቢሰጠውም በአብዛኛው ወደ ልማት ኢኮኖሚክስ እና ማህበራዊ እድገት የግለሰብ እድገት ሳይሆን ወደ ማህበራዊ እድገት አስተዳደር ያደላ ነበር። የሁለቱን እንግዲህ ልዩነት የአስተዳደሮች ልዩነት ካየን በኋላ የኢህአደግ መንግስት ደግሞ በ1983 ሲመጣ አብሮት እነማን መጡ? የዓለም ባንክ ዓለም አቀፍ ተቋማት እንደ ዓለም ባንክና IMF የመሳሰሉት ደርግ ሲወድቅላቸው ከኢህአደግ ጋር አብረው መጡና በ1980ዎቹና 90ዎቹ መጨረሻም ድረስ የስትራክቸራል አጀስትመንት ወይም ደግሞ የመዋቅር ማሻሻያ ስርዓት የሚባለውን ይዘው መጡና የመንግስትን ሚና ይቀነስ፣ ነጻ ገበያ ይታወጅ፣ የግል ንብረት ማነው የመንግስት ሀብት ወደ የግል ንብረትነት ይሸጥ ይለወጥ የሚል የሊበራል ኢኮኖሚክስ ፍልስፍናን እንዲከተል አደረጉትና ያንን እስከ 1990ዎቹ መጨረሻ ድረስ ሲከተል ከቆየ በኋላ ኢህአደግ አላስከደም ይሄንን ትንሽ ቀውስ ሲያመጣበት ወደ ልማት ኢኮኖሚክስ ተለወጠና ልማታዊ መንግስት የሚል ደግሞ ከ2000 ዘመን ጀምሮ እንተናለ አወጀና የልማት ኢኮኖሚክስን እስከ ወደቀ ማነው በብልጽግና መንግስት እስከ ተተካበት እስከ 2010 ድረስ ሲከተል ቆየ። ከሞላ ጎደል ግን የልማት ኢኮኖሚክስን በመከተሉ በከተሞች አካባቢ ብዙ ልማቶች ተሰርተዋል። አዲስ አበባችንን ብናይ በጣም በጣም ብዙ መሰረተ ልማት የተሰራባት ህንጻዎች እንትን። ይሄ ሁሉ ግን የጦት ወጪ ወይም ደግሞ ኦፖርቹኒቲ ኮስት የለውም ማለት አይደለም። የገጠሩ ሳይለማ ከተማው ብቻውን ያደገበት ሁኔታ ዘመን ነበር። ከዛ ቀጥል እና እንግዲህ ኢህአደግ አፈራረቀ። መጀመሪያ የነጻ ገበያ ኢኮኖሚን እስከ 1990ዎቹ መጨረሻዎች አራመደ። ከ1990ዎቹ መጨረሻ ደግሞ የልማት ኢኮኖሚክስን አራመደ። አሁን የለውጥ መንግስት የሚባለው የብልጽግና መንግስት ደግሞ በ2010 ከመጣ በኋላ በእንትን ደረጃ በርዕዮተ ዓለም ደረጃ መደመር የሚል ለህዝቡ ምንም ነገር ያልገባ ኢኮኖሚ አስተዳደርን በተመለከተ ደግሞ ፕራግማቲክ ሊበራሊዝም ይለዋል። ሊበራሊዝሙ ቃሉ ይገባናል፣ ፕራግማቲክ የሚለው ነገር ግን በትክክል አልተተረጎመም። ስለዚህ ምን አይነት አስተዳደር ነው ያለው የኢኮኖሚ አስተዳደር ነው ያለው ከ2010 በኋላ ብለሽ ብትጠይቅኝ እኔም ብቻ ሳይሆን ሌሎችንም ኢኮኖሚስቶች ብትጠይቂ እኔ መልስ የሚሰጡሽም አይመስለኝም። የተወናበደ እና የተደናገረ የኢኮኖሚ አስተዳደር ስርዓት ነበር የተመሰረተው። ይህ አልበቃ ብሎ በጤናማ ሁኔታ በሰላማዊ መንገድ አገርን መምራት አልበቃ ብሎ ወደ ጦርነት ውስጥ ገባን። ብዙ ንብረት ወደመ።
ሀብት ያፈራ ነው በዘመናት ያፈራናቸው ሀብቶች በገጠር መሰረተ ማነው የትምህርት ቤቶች የጤና ተቋማት ምናምን ወደሙ። እንግዲህ ከማስተዳደርም ጉድለት የባሰም ድሮ የገነባናቸውንም አወደምን። በዚህ ምክንያት አሁን ይሄው የምናየው ከፍተኛ የኢኮኖሚ ምስቅልቅል ውስጥ ነን። እንግዲህ ወደፊት እንዴት ይሻሻላል እንዴት ይለወጣል ህዝቡ ምን ማድረግ ነበረበት መንግስት ምን ማድረግ ነበረበት የሚለውን ወደፊት መጣለን። ጥሩ ጥሩ ሐሳቦች እንደመነሻ ያነሳን ነው መነሻ አድርገን ይቀደመውን ጊዜ ነው እንደመነሻ ያነሳ ነው ፖለቲካ ይታም በኢኮኖሚ ይታም ማለት ነው። ቢተመን እንግዲህ አንደኛ ከቦታ ቦታ ተዘዋውሮ መስራት ስጋት ነው በአሁን ጊዜ። ኢኮኖሚንም ያነቃቃው ደግሞ ከቦታ ቦታ ተንቀሳቅሶ መስራት ነው። አብዛኛውን ደግሞ እንቅስቃሴዎች አሉት ከተሞች ላይ ነው። ከከተሞችም አንጻራዊ ሰላም ያለባቸው አካባቢዎች ነው ሊሆን የሚችለው። ስጋቶች እዚህም እዛም ስላሉ እንቅስቃሴዎች ስለተገደቡ ምናልባት የእንቅስቃሴ ገደቦች ኢኮኖሚ ላይ የሚያሳድሩት ጫና ምን ይመስላል? ፖለቲካ ስለሚኖራቸው ጫና ስጋትን አይፈጥርም ወይ? ማንም በነጻነት ፖለቲካ እንቅስቃሴዎቹን ለማከናወን ሌሎች ነገሮችን ለመስራት ስጋት አይሆንም ወይ? መነሻችንን እንቅስቃሴ ሰው ልጅ ተፈጥሯዊ ሂደት ነው እንቅስቃሴ። ህገ መንግስቱም በቱ መብት ሰጥቶ ለህዝቡ ትልቅ የሰጠው አንድ አቅጣጫ ነው። የትም ተንቀሳቅሶ መስራት ይችላል። ያደለው ከሀገር ወጥቶ ተንቀሳቅሶ ይሰራል። አሁንኛ ባልተጻፈ በሌለ መመሪያ ተንቀሳቅሶ መስራትን ግን በውስጥ ሁሉም አብዛኛው ሰው ራሱን ገድቧል። ምክንያቱም ስጋቶች ስላሉ መኖር ስለሚቀድም እነዚህ ነገሮች ፖለቲካዊ ጫናቸው ኢኮኖሚ ጫናቸው ምን ይመስላል የሚለውን ወደ ቀጣይ ሐሳባችን መሸጋገሪያ እናድርገው። አቶ ጌትነት ከስር መሰረቱ አንስቶ በደንብ የኢኮኖሚን ፓርት ስለነካው እኔ ወደዛ ሞር አላተኩርም። ከፖለቲካው አንጻር በነገሮች ላይ እነዚህ ያለፉ ጊዜያት ከመከራ ወደ መከራ ወይም ከጦርነት ወደ ጦርነት ይሄድንባቸው ነበሩ። ያው እንደው በጣም የመከራ ጫናውን ላለመቆለል ሰውም በቻለው መከራ ለሌላ መከራ ደግሞ በጆሮ ያን እንደገና ሪፍሬዝ ያረጋጉላ ለመጨመር ነው አንዳንድ ወንረሽ ምናረጋው። ግን ማስተውሰው አንድ ነገር በተለይ ከዛሬ 5 አመት እንደዚህ ገደማ አንድ ፖለቲከኛ ዶክተር አብይ የብልጽግናው ብቻ ሳይሆን የተቃዋሚው መሪ ሆኖ የሚል ያን ያህል የተገነነ ኢንጌጅመንት ሁሉ ነበራቸው። ሶሪ እና እንግዲህ ተመልከች ከመደብ ሁሉ ነው ፍርሽ አርጎቴ ነበር ማለት ነጥሮ የሚወጣ የፖለቲካ ኃይል ነጥሮ የሚወጣ ተቃዋሚ ነጥሮ የሚወጣ ሐሳብ አል ሁሉም ከድጋፍ በኩል ነበር። አይ ይሄ ነገር አካሄዱ ብሎ የሚያይ አልነበረም። ያ ዳፋ አሁን ነው የምታየው። አሁን ነው የምታየው በጣም ጥቂት አንድ ወይ ሁለት በጣት የሚቆጠሩ እንደናቱ ጌታቸው አይነት ሰዎች ካልሆኑ በስተቀር በኢኮኖሚ ጉዳይ ላይ ተንትኖ የሚጽፍ በፖለቲካ ጉዳይ ላይ ተንትኖ የሚጽፍ የሚናገር የሚከራከር ሰው ጠፋ። ደግሞ ተፈጥሮ የዚህ የልህቁ ፓርት በተለይ ምሁሩ ምትዩ ያን ጊዜ ይቀለድ ነበር። ሁሉም ጋውን ጥሎ ወጣኮ የሚባል ወደ አደባባይ ወጣ የሚባል ነው። አሁን ደግሞ የሰጎን ፖለቲካ ልክ ማሰር መቆንጠጥ ምናምን ሲጀምር ደግሞ ያ ወደሹ በየቀኑ ውዳሴ ተታቀርብለት የነበረው መንግስት ደግሞ መልሶ መቆንጠጥ ሲጀምር ቶሽ አሽዋች ውስጥ ነው ራስሽን የምትቀብሪው። እና እንዴት አይነት በጣም አደገኛ ባህል ነው ያሳረፈብን። ይሄ ኦኬ የፖለቲካ ምስቅልቅል የፖለቲካ ሁኔታ በተፈጥሮ ሊቃና ሊረግብ ወይም ሊስተካከል ይችላል። የነገውንም የልጆቻችንንም እድሜ ጭምር ነው እየኖርንባቸውና እየበላንባቸው ያለው እያጣላናቸውና እያፋጨናቸው ያለው ሁሉ በዛ መንገድ ነው። እና
አሁን ተመልከች እንግዲህ ከወለጋ ተፈናቅለው ደብረ ብርሃን የመጡ ህፃናትን የማይት አጋጣሚ ነበርኝ እና ልጆቹ የሚችሉት ቋንቋ ኦሮምኛ ነው የሚያውቁትም ኦሮሞ እንደሆኑ ነው የሚጽፉትም በቁቤ ነው አንዳንዶቹ አባትና ልጅም በደንብ አይግባባ ትልልቆቹ ሰዎች የቋንቋ ለመልመድ ምናምን ስለሚቸገሩ እና እነዚህ ልጆች ናቸው በማንነታቸው ከዛ አካባቢ እንዲፈናቀሉ የተደረጉት የቆዳ ወይ የአይን ቀለም ወይ የፀጉር ቀለም ምንቸው ነገር የለም ለምሳሌ ናዚዎች እንኳን ቢያንስ አሁን የአይን ቀለም የፀጉር ቀለም እንደዚህ ብለው የምትለዩት እንጂ በቋንቋ የሚችሉት ቋንቋ የሚያውቁት ማንነት የለም ከሁሉ አካባቢ የመጣ አንድ ህፃን ልጅ ምንም የሚያውቀው ነገር የለም የሚጽፈው በቁቤ ነው የሚናገረው ኦሮምኛ ነው ኦሮሞ ነው ብሎ ነው የሚያምነው እነዚህ ልጆች ነው ሶ የነገውን እድሜ የቹንም የነገውን ትውልድ እድሜ ጭምር ነው እየኖርንባቸው ያለው እና ማለት አንዳንድ ጊዜ እኔ በተለይ የመንግስት ሰዎች ወይም አሁን ያለው የብልጽግና መንግስት ጥሩ እየሰራ ነው ብሎ በደንብ እዝነህሊናቸውን እንደው እዝነልቦናቸውን ከፍተው እንዲሰሙን የምፈልገው ህጻጽ እየነቀስን በሰው በቆሰለበት ላይ ሷን ቁስል ያከክን ቁስላ እንዳትድን ያረግን የፖለቲካ ሸቀጥ ለመሸቀጥ በማሰብ አይደለም በጣም የሚያስጨንቀኝ የኛ ንድሜ የኛ ጊዜ የፖለቲካና የኢኮኖሚ ሁኔታ ማመሰቃቀላችን የማህበራዊ ሁኔታ ማመሰቃቀላችን አይደለም የነገውንም ትውልድ እየበላንበት ምናልባት ግን የቱጋ ነው የዚህ ሁሉ ችግር መነሻው ጉድ እርሾ ይኖራል ልክ ነው ቀድሞ የነበረውም ስርዓት የራሱ ጉድለቶች ነበሩት እዛ በተጀመረው መስመር ላይ አሁን የኛው መቀጠሉ ችግር እንዳመጣም ሊታሰብ ይገባል የተደላደለ የተመቻቸ ነገር ላይ የመጣ ስርዓት አይደለም ያው ነው ኦልሞስት የፈረሰች ሀገር ላይ በቋፍ ያለች ሀገር ላይ የመጣ ስርዓት ነው እነዛ ነገሮች ተጽዕኖ አሳድረዋል የተጨመሩት ነገሮችስ ችግር ፈጥረዋል የሚለው ማየት እንችላለን ልክ ነው ምን መሰለሽ የሩስ እኛ በእኛ ሀገር ሁኔታ ያው ልጓም አልባነት ወይም ደግሞ በኋላ መጥቀሰዋለሁ ሰዎች የተፈተኑ ሰዎችን አይደለም በመሪነት ደረጃ ምናወጣው አይደል ለምሳሌ ሰሞኑን አይተሽ እንደሆነ የአሜሪካ ምርጫ ወይ የአሜሪካ ምርጫ ጋር ለማነጻጸር ፈልጌ አይደለም እንደው ሂደቱን በጥቂት እንትን እንድናረገው ፈልጌ ነው በህዳር ላይ ለሚደረግ ምርጫ ሰሞኑን የቀድሞ ፕሬዝዳንትና የአሁኑ ፕሬዝዳንት እየተከራከሩ ነበርና የአሁኑ ፕሬዝዳንት በብዙ እንትን የመጡ ናቸው እና ወጥተው ሲከራከሩ በአጋጣሚ ብዙ ቃላትን ሳቱ እንትን ማድረግ አልቻሉም እና አሃ you know ሰው ቆም ብሎ ማሰብ ጀመረ እኒህ ሰው አርጅተዋል እንዴ ከዚህ በፊትም እናቅ ነበር እንዴ ያለ ነገሮች አይሽ እንዴ የተፈተነ አይደለም ይሄን የአመራር ምናወጣበት ስርዓት ራሱ የተፈተነ አይደለም እንዴ ብቅ ይላል በቃ ኤኒ ታይም ያንን የህዝብ ማዕበል ወይ የህዝብ ትግል ይሞጨልፍና ከዛ በኋላ በራሱ መንገድ ይወስደዋል ሶ እኔ ወል አንድ ፐርስፔክቲቭ ልጨምር ብዬ ነው ብዙ በጣም ብዙ ነገሮችን ልንጠቅስ እንችላለን የኢትዮጵያ ችግር ቅድምም አቶ ጌታቸው በጥሩ ሁኔታ ሲያመጣው ነበር ከንጉሱ ጀምሮ የተንከባለሉ የኢኮኖሚ የፖለቲካ ምናምን ጥያቄዎች ጉዳዮች አሉ ምንም ጥያቄና መልስ የለውም ከደርግ ዘመን ደግሞ አለ ከብዙ ቁልቁል መሃል ነው ደግሞ ኢህአዴግ ያንን የተቀበለው ቲፒኤልኤፍ ያለፉት 30 አመታት ደግሞ እጅግ በጣም ውስብስብ በጣም በተንኮል ሞላ እጅግ በቃ በመርዝ የተለወሰ ጥሩ ነገሩ እንደተጠበቀ ሆኖ ማለት ነው የፖለቲካ ስርዓትን ያሳለፍነው ከዛ ስትመጪ ሶ አንቺ ለምሳሌ የፖለቲካ ቅስቀሳሽን የምታረጊው እንዲህ ያሉ ችግሮች አሉብህ እንዲህ ያሉ በደሎች ደርሰዋል እኔ እዚህን ቀርፍልሃለሁ ብለሽ ነው የምትመጪው እንደን ጉዳይ አትበቂ ሶ ፕሮብለም የሆነው ቁጭ ብለሽ ኦኬ የኢትዮጵያ ህዝብ ላለፉት 30 40 አመታት ኦር 100 አመታት ከፈለገ ከዛም በላይ ምን ነበር በደሉና ቁስሉ ብሎ ቁጭ ብሎ ስለተርቶ የሚመጣ አይደለም በቃ በሆነ አይነት አጋጣሚ ያው እንደምታቂው ነው አሁን ያለው የብሔር የዚህ የማንነት ላይ ተኮር ያደረገ ፖለቲካ ነው ምን ሰራው ሶ ከኦፒዲዮ ወይም ከባዴን ወይም ከቲፒኤልኤፍ ወር ከአንድ ፓርቲ ከዛ በኋላ ድጋፍ ያለው መቶ ይዛል የጣት የመፈን ስተቱንና ከትክክልነቱ አይተን አይደለም ያንም ነግሮን አይደለም
ወደ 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 ፖለቲካው መድረክ የሚመጣው። ሶ እኔ ቤዚክ ትልቁ ችግር የሚመስለኝ ሁለት ነገር ማንሳት አለብን እዚህ ላይ ለመንደርደሪያም እንዲሆን። አንድ የኢትዮጵያ የፖለቲካ ስርዓት ከመጥቶ የተናጋ ነው የተበላሸ ነው። በተለይ ከ60ዎቹ የዚህ አብዮት ትውልድ በኋላ ያለው ወይ ከ60ዎቹ በኋላ ያመጣ ነው የፖለቲካ ስርዓት። እንግዲህ ተመልከች መንግስቱ ኃይለ ማርያም ወታደር ናቸው የሐረር ጦር አካዳሚ ወታደር ናቸው መጡ ያዛ በሲጋራ የታፈነ ቤት ውስጥ ብድግ ብለው ኢትዮጵያ ተቀደም ብለው ጻፉ። እንደኛ ሁሉ ትግል እና ያን ሁሉ ፍጅት መምራት ጀመሩ አይደል? ሶ ከዛ ባለ የኢኮኖሚው ስቅልቅል ውስጥ እንድ ሰው እንድ ሰው ምንም የሚያቆት ነገር የለም። ከዛ በኋላ የሶሻሊዝም እና የኮሙኒዝም እንትን ውስጥ ከመግባቱ የተነሳ በነ እርሜ ለነሰናይ ልኬና ሌሎች ያጠገባቸው ሰዎች በእና በታጥብኝ እንኳን አልጠራም ስኪሉ የተዋሃዳቸው አረ ድንገት ነው እንደዚህ ያጠለቁት ድንገት ነው ያጠለቁት። ዝም ብለው ወታደራዊ አመራቸው በወታደራዊ ስልጣናቸው ብቻ ቢመሩን እንኳን አትሊስት ይሻል ነበር አይደል? ሀገር ወዳሉ ወንበር ያስከብራሉ። ኦኬ ብዙ ወታደር ይኖራቸው ኦቬስ እነሱ አይነት ነገር እንትናርጋለን ቢያንስ ለማህበረሰብ ክብስጥት እንኳን። አሁን አይሽ የክብዝሙ ስርዓት ምን ማድረግ አለበት? በመደብ መከፈል አለበት እንሶ አሁን ለዚህ በደለኛና በዳይ ማምጣት አለበት። ስለዚህ ደግሞ ከዛ መሃል የራሳቸውን ቀሽብር ተከዛ በኋላ ደግሞ ተደርናቸው ቀላል ነው አውጥተው መግደል ጀመሩ አይደል? እና የተነካ ነው ከዛ በኋላ ኢህአዴግንም ማምጪ ኢህአዴግ ከብዝም አቶ ጌታቸው ይረዳኝ ከብዝም ዓለም ስትቀየር የዩኤስኤስአር መፍረስን ተከትሎ ነው ወደ እሷን ወደ ጠርጴዛ ስራ አስገብቶ እንደገና ወደ ካፒታሊዝም የመጣው። ይሄም እንግዲህ በነው ነው እንጂ ካፒታሊስት አይደለም አይደለም ያው የነጻ ገበያ ምናምን የሚለው የት መጣኑ ጋር መቅረብ ስላለበት መሳሪያ ማግኘት ስላለበት እንዴ ማግኘት ስላለበት ነው። ለኔ ከዛ ስርዓት አልወጣንም። አሁን ተደረበት ስርዓትም ከነዛ ቀድም ያቶ ጌታቸው ለመፈለግ በጣም ዳፍዳውን ሲያይ ነበር ፕራግማቲክ እንት እነሱን ግራ ገብቷቸው ከየትኛው ሆኑ እንደሚችሉ ቷቸው ነው እንጂ አሁንም ሰዎች ኮሙኒስት ናቸው። በእናትና በወንድ መካከል የሚያበጁ አይደል? በማንነት ፖለቲካ ላይ በጣም በደም ተፈለው ተጨምቀው በደም ቢወጡ ሰዎች ናቸው። ሰዎች ነው ምንተዳደ የኢትዮጵያ የፖለቲካ ስርዓት ችግር አለበት። ሁለተኛው ቀደም ያልኩሽ እንደን ጉዳይ ብቅ የሚሉ ሰዎች ናቸው የሚያስተዳድሩ የተፈተነ ያሰና የፖለቲካ የኢኮኖሚ ማህበራዊ በነዚህ ጉዳዮች ላይ ባቸው ዕቀት ልክ ተፈትኖ የመጣ አይደለም። ባላቸው ደጋፊ ልክና በወጡበት የፓርቲ በማንነት ፖለቲካ ውስጥ የተሰራ ፓርቲ ነው ዲተርሚን የሚያደርገው። ስለዚህ እነዚህ በደንብ መታየት አለባቸው ይሄ ነው ይርሱ። አሁን እኔ ምን ይታየኛል የጠራ ነገር አይደለም። ምናልባት ከሁሉም እነዚህ ዓለም ላይ ከተሞከሩ ስርዓቶች እንዶም ኔጌቲቭ እየተለቀመ ነው መሰለኝ ስርዓቶቻችን ሲሞክሯቸው የመጡት ጥሩንም አይደለም። ምክንያቱም ኮሙኒዝም ብናየው ይሰራባቸው ሀገራት አሉ፣ ውጤታማ የሆነባቸው ሀገራት አሉ፣ አሁንም ድረስ የሚሄዱባቸው ሀገራት አሉ። በእነዚህ ውስጥ ስኬታማ ተብሎ ደበላልቀው የሚሄዱ አሉ። ካፒታሊዝሙም ቢሆን በደንብ ይሰራባቸው ሀገራት አሉ። አሁን የሚታየው እንግዲህ ጥሩም ነገር መርጦ ለመጠቀም አልተቻለም ነው። ቀደም ዳቶ ጌታቸውም ሲሉ የነበረው የፕራግማቲክ ሊበራሊዝም ምንም ትክክለኛው መጥቷል ወይ ብለን ራሱ ማለት እንችላለን ወይ? ቢሆን እንኳን ድብቅልና የሚያመዝነው ኔጌቲቭ መሆኑ ነው አሁን ችግሩ። አሉታዊው ነገር ነው የሚያመዝነው ነው። ሙከራችን ወደ የትኛው ነው? ምናልባት ለኢትዮጵያ የትኛው ያዋጣታል? የትኛው ይበጃታል? እንደ ሀገር ሁሉንም ነገር መዝነን ደሃነን በጣም የከፋ ድህነት ውስጥ ያለች ሀገር ናት። እጅ መታጠብን በስርዓት እንኳን ማታቃገር ናት። ለሱም የብውሃ እንኳን የለንም። ያለንን የተፈጥሮ ሀብት በበቂ መጠቀም ማንችል ስለሆነ ከዚህ ጋር በተገናኘ እስቲ እንዴት እናስኪደው ነው ይሄን ነገር? ይሁን ዓለም አቀፍ ሌሎች ሀገሮች ላይ ተሞክረው የመጡ ስኬታማ የሆኑ ነገሮች ናቸው። ኢትዮጵያና እንደ ኢትዮጵያውያን ከኢትዮጵያውያን አኗኗር ከኢትዮጵያውያን ስርዓት ጋር ተለውጧል ብዙ ነገር። አሁን የዘመኑም ቴክኖሎጂው ምንም ቀላቀለው እንዳለ ሆኖ እንዴት እናምጣው? ፖለቲካው ላይ እስቲ እንዴት እንመንዝረው? እንዴት ወደ ተግባር እናምጣው? ከህዝብስ ጋር እንዴት እናዋህደው ነው ዋናው ጥያቄ። የተወሰኑ ሐሳቦችን እዚህ ላይ በልኝና ዶክተር ጋር ይላል። በኔ እኔ እንትን ማረገው ምንድነው?
ፓርቲ በጣም በጽኑ እንደሚያምነው ያ በልካችን ያልተሰፋ ቀሚስ ለብሰናል ብለን ነው በጣም በጽኑ እናምነው። ያው ይሄ መደነቃቀፍ መውደቅ ምናምን ያለው ኦቤስ ቅድማንችም ጥሩ እንዳስቀመጥሽው ደግሞ ከነዛ ከተጠሩታ ነው ኮሚኒዝሙን የካፒታሊዝሙ ወይም ከሊበራል ፖለቲክሱ እና እነዚህ መሰል ነገሮች በጎ በጎ ነው ሁሉ ወስደን እንኳን አይደለም እንት ነው ያደረግነው። ከነዛ ደግሞ የአግሊ የሚባለው ነው የአደገኛ ፓርታቸው ነው እየወሰድን ሀገር ላይ እየተከበር ነው ማለት የኢትዮጵያ ህዝብ እንደምታቂው አንደኛ ተዋልዶ ይኖር ነው አይደል? ተዋልዶ ተጋብቶ ይኖር ነው። ኦሮሞ ከአማራ፣ አማራው ከትግሬው፣ ትግሬው ከጉራጌው ተጋብቶ ይኖር ነው። በይሄ በነገራችን ላይ በተለይ በንጉሱ ዘመን ኦልሞስት እንደ ባህልም እንደ ፖለቲካም ሆኖ ነበር ማለት ይቻላል አይደል? አልፎ ተርፎ እንደውም ከሌሎች ሀገራት ከጃፓኖች ጋር ጭምር ነበር የተያዘው በጋብቻ ውስጥ ፖለቲካ ነው ያለማቀፍ የፖለቲካ ሁሉ ሆኖ ማለት አይደል? አሁን ተመልከች አንድ ቁጥሪ ሁለተኛ ሃይማኖተኛ ማህበረሰብ ኮሚኒዝም ማለት ኮሚኒዝም ብለን ስንጠራ በጣም የሚወዱት ሰዎች አሁንም ሊኖሩ ይችላሉ። እኔ ማለት ከቃሉ ጋር አይደለም ትልቁ ችግር አስተውሳለሁ አይ ነው ቢስሚላህ ምናምን እንዳትል በስማም እንዳትል ቶሎ በቃ ቀርበሽ እንትን አርገሽ በልተሽ በቃ ሆድሽ ሞልተሽ መነሳት ነው። ያንቺ ሃይማኖታዊ ወይም ያንቺ ለእምነት ለፈጣሪ ያለሽ መስተጋብር አይቆጠር ምን ጠፋ ነው የሚፈልገው አይደል? እንደ ተባባል ነው አተገባበሩ ነው ችግሩ ያመጣንበትና ትልቁ ችግሩ ስሜት ነው። አብዛኛውን ጊዜ ሲመጣ ተጽዕኖ የሚያሳድርብን ቂም በቀል መሆኑ ነው። ብሔርን መተናኮል ሲፈልግ ልክ የሆነ ነገር ላይ ሲመጣ ኔጌቲቭውን ይዞ መጥቶ ተግባራዊ ማድረግ ሃይማኖትም ላይ ሲሆን እንደዚህ አይነት ነገሮች ስለሚታዩ ነው። ምናልባት በደርግም ጊዜ የታየው ይሄ ከእምነት ጋር ተቃርኖ የነበረው ሐሳብ የቂመኛ መንፈስ ይዞ መምጣት ነው። ፖለቲካው ስለ የቂመኝነት መንፈስ ያዋጣሉ ወይ? አሁን በተለይ አሁን ባለው እንትን ላይ ዘመን ላይ ያዋጣሉ ወይ? እንደ ዓለም ስርዓት እንደ ግሎባላይዜሽን እንደመሄድ አዋጭ ነው ወይ? ሌላ ዙር ነው ይዞብን የሚመጣው። አሁንም ደግሞ ቂም በቀለኛ ነገር ነው ይዘን የምንመጣው ሌላም ስርዓት ቢተካ ሌላውም ትውልድ ቢመጣ የሆነ ቂም የያዘ ትውልድ ነው የሚመጣውና እስቲ ከቂም በቀልስ ጋር ነው ይሄ ነገር እየተያዘ እንደዚህ ተክተልትሎ የሚመጣው? ምክንያታዊ አይደለም አብዛኛው። ያ ከዛ በኋላ እንዳልኩሽ ነው አንዱ የማህበረሰቡ የተወለደ የተጋባ ነው ልክ ነው። ኦሮሞ አለ፣ አማራ አለ፣ ትግሬ አለ፣ ጉራጌ አለ። ግን እነዚህ ማህበረሰቦች ኦሮሞ ነው አማራ ነው ተባብለው የተገዳደሉበት የታሪክ አጋጣሚ የለም አይደል? ሀብት ለማግኘት በግጦሽ ሳር በተለያየ መንገድ እንትን ሊያደርጉ ይችላሉ። ፍጭት ግጭት ሊኖር ይችላል አይደለም? በጎራና ጎራ ማዶ ያለ ሰው በአንድ ቤት ውስጥ ያለ ሰው እግርና እግር ይጋጫል ኦብቪስሊ። አሁን ይህን ነው አሁን አይ ልክ በተለይ ከ60ዎቹ በኋላ ያለው የፖለቲካ ስሪት ቅድም እንዳልሽው ቂም ቋጥሮ አባድኖ ኤንድ ጠላት ፈላጊ ሆኖ ነው የመጣው። ሶ መኖሪያው መስሪያው እግሩ ሆኖ በጠላት ፍለጋ ላይ ማዕከል አድርጎ ነው። ስለዚህ ማህበራዊ መስተጋብሩን ያሰበ መሆን ነበረበት፣ ሃይማኖታዊ መስተጋብሩን ያሰበ መሆን ነበረበት። ሌላው ደግሞ እንደምታውቀው አሁን ፖፑሌሽን አለ፣ በጣም ብዙ ፖፑሌሽን ነው የኢትዮጵያ ህዝብ አይደል? 120 ሚሊዮን ምናልባትም እስከ 2030 ወይ እንደዛ በፈረንጆቹ በጣም ብዙ የሚያድግ ማህበረሰብ ነው አይደል? ከዛ ደግሞ ያለ ነው አፍሪካ ቀንድ ነው። አፍሪካ ቀንድ በቃ ጣኛ እንትን ነው። ደን ይሄን ያህል ህዝብ ይዘሽ ከዛ ለሆነሽ ያለ ባህር በር እና እነዚህ መሰል ነገሮች ከጎረቤቶች ጋር የሚኖርሽ መስተጋብር፣ ከምዕራቡ ዓለም ጋር የሚኖርሽ መስተጋብር፣ እነዚህ ሁሉ ስሌት ውስጥ መግባት ነበረባቸው። የኢትዮጵያ ፖለቲካ ሲቀረጽ፣ ክልሎች ሲቀረጹ፣ ማንነት ላይ ማዕከል ያደረገው ፖለቲካ ሲቀረጽ እነዚህ ማዕከል አልተደረጉም። ስለዚህ ምንድን የሚሆነው አንዱ በአንዱ ላይ ጠላት ሆኖ እንዲነሳ ሶ አንቺ ወገንሽው አይደል ለሌላኛው ላይ ጠላት ሆኖ ይነሳል። ለተወሰነ ጊዜ ፓወር ላይ ያቆምሻል፣ እንደን ደግሞ ይገለብጣል። ቅድም እንዳልሽው ቂምና በቀል ቁርሾ ያዘለ ይሄ ነው የሆነው አይደል? ቲፒኤልኤፍ ያላረገለትን የትግራይ ህዝብ መደበቅ ያርጎ ኖሮ እንደን አሁን ያሉት ደግሞ የፒዲዮ ሰዎች ደግሞ አሁን ሄደው ደግሞ እየተደበቁ ነው ማህበረሰብ ውስጥ አይደል? እነሱ ያጠፋሉ 4 ኪሎ ሄደው ደግሞ ማህበረሰብ ውስጥ ይደበቃሉ።
አይደል መጣብህ ይላሉ። አዙሪት ነው አዙሪት ነው። ስለዚህ ለኔ ከዚህ መንጭቆ የሚያወጣን የፖለቲካ ስርዓት በኢትዮጵያ ውስጥ ያስፈልገናል። ለዚህ ደግሞ ይድ መቼም ፖለቲካ ስርዓቱን ብቻ ሳይሆን ምን ፈልገው ሰውም ደግሞ ያስፈልገዋል። የተፈተኑ የፖለቲካ ሊቃን ምታዩ በድፍረት የሚነጋገሩ ሊቃን ያስፈልጉናል። ሶ አተጋባበሩን በዞሮ ዞሮ ሰው ነው የሚያመጣው። ማሽን መቼም እንዲያርጉና እንዲያርጉ ይያለ ሊሄድልን አይችልም። ሰዎች ነን አይደል? በሰው አምሮ ነው ታስቦ ወደ መሬት የሚሆነና ሰዎችም ያስፈልጉናል ማለት ነው በዚሁ። እሺ ወደ እርስዎ ልምጣና የኢትዮጵያን ፖለቲካ የኢትዮጵያ ፖለቲካ ቀድም እንዳልኩት ከፉኛ ኢኮኖሚውን ይጫነዋል ባንድም ሆነ በሌላ መልኩ ራሱን የቻለ ይሄ ነው የሚባለው የሚገለጽ ነገር ቀድም እንዳሉት ግራ ግብት ስላለው ዋዋል። ምናልባት እነዚህ የመጣንባቸው ጊዜዎችን ቀደም ብለው አንስተዋቸዋል። አሁን ያለው የኢትዮጵያ ኢኮኖሚ ነን እንደሚባለው የራሱ መስፈርቶች አሉት። ምጣኔ ሀብት ላይ ያላችሁ ሰዎች ታውቁታላችሁ። እድገቱን እንዴት ነው የምንለካው? እንደሚባለውስ ያደገ ነው ወይ? እንደዚህ ከሆነስ መስፈርቶቹ ምንድናቸው የሚለውን የተወሰኑ ሐሳቦች ወደዚህ ወደ ማደጉ እንዴት እንደሚለካ ምንድነው መስፈርቱ ወደሚለው ከመምጣቴ በፊት ትንሽ ጌትነት ያለው ላይ ለመጨመር እና ለማዳበር ልክ ነው። መጀመሪያ ፖለቲካው የፖለቲካው ዳፋ ነው ወደ ኢኮኖሚው የመጣው። ፖለቲካው ቢስተካከል ኖሮ ፖለቲካው ሀቀኛ ቀና ቢሆን ኖሮ ኢኮኖሚውም እንደዚህ አይወዛገብም ነበር። ቀደም ደግሞ አንቺ እንዳልሽው የፖለቲካው አለመጥራትና እንትን ማለት ዛሬ የተጀመረ ሳይሆን ጥንትም ከማነሱ የተማሪዎች በነበሩን ጊዜ በ1960ዎቹ እንግዲህ እኛ እንደ ተማሪ ራሱ በሁለተኛ ደረጃም በዩኒቨርሲቲም ደረጃ እንደው ሶሻሊዝም ይያልን ስንጮህም ምን ስንልም መሬት ላራሹ ለላባፍሳሹ ሁሉ ስንል ውስጡ በደም ገብቶን ሳይሆን 90% የምንሆነው እንደ መፈክር ያዝነውና ጮህን እንጂ ምን እንደሆነ አልገባንም። ከኛ የባሰ ደግሞ የመጣው የወታደራዊ አገዛዝ እኛ እንኳን ቃላቶቹን ትንሽ እንሞካክራለን ቃላቶቹንም አያውቁ የነበሩ ከዛ በፊት ሰምተው ማውቁ ነገር ግን የተማሪውን ስሜት ለማርካት ብቻ ብለው እርምጃ እየወሰዱ መሪላራሹም የትርፍ ቤት መውረስ ምናምን የሚባለው ነገር ጉዳቱን ሳያዩ እንደዚሁ ዝም ብሎ በቀና ያኔ እኔ በቀና መንፈስ ነው የሚመስለኝ እና የተማሪውን ስሜት ለማርካትና ልክ ነው ተማሪው የሚለው ተማሪው ራሱ ተወናበደ አመለካከት እንደነበረው ጥቂት የዚህ የኮሙኒስት እንትንን ምንጽንሰ ሐሳብን ያነበቡ ሰዎች እንደ መፈክር ይዘው ወደ ፍሪት ቀድሞ ይመጡ ነበር እንጂ 90% የሚሆነው ተማሪ መፈክር ይዞ እነሱን ከመከተል በስተቀር ጥልቅ እውቀት አልነበረውም። በጊዜው ስለነበርኩ ነው መንገድ ጠራጊን ያረገው ተማሪ መንገድ ጠራጊን የተደረገው እንደዛ ነው የተደረገው። ምክንያቱም እኔ በጊዜው እንግዲህ ደርሼበታለሁ ከለውጡ በፊት አንድ ሁለት ዓመት ዩኒቨርሲቲ ከገብቼ የተማርኩ ያለው ነው የመጣው እና የዛኔ የነበረውን ሁኔታ ባይኔ አይቼ ኖሬበት የማውቀው ነገር ስለሆነም ነው የነ ምነግርሽ። ነገር ግን በቀና መንፈስ ደርግ ያንን አደረገ። እነተም ብዙ ችግሮች ቢኖሩትም በቀና መንፈስ ለመምራትም ሞከረ ግን ውቀቱ አልነበረውም። ውቀቱ ስላልነበረው አበለሻሽቶ ሄደ ወይም ደግሞ ለተተኪው ሰጠ። ተተኪው ግን ያቺን የተበላሸችውን የተቀበላትን በውቀት ነው የተጠቀማት። በተለይ የቀድሞ ጠቅላይ ሚኒስትር አቶ መለስ ዜናዊ ካፒታላይዝ ነው ያደረጉት ደርግ የወረሳቸውን እንትኖች መሬትንም ሆነ የግል ንብረቶችን ለፖለቲካ እንትኖቻቸው አደጋፊዎቻቸው በመስጠትና የፓርቲዎቻቸውን አባል የኢኮኖሚ ተጠቃሚም የማድረግ እንትን ፍላጎትና እንትን ኖሯቸው ወደዛ ሄዱ።
በዛ ላይ ደግሞ በብሔር ተኮር እንቅስቃሴ በፊት በነበረ በተማሪዎች እንቅስቃሴ ዘመንም ነገር ግን እነዚህ ስር ሰዶ ለዘመናት አብረው የነበሩትን ህዝቦች ለማቃቃር ወይም ደግሞ ንብረትን በዚህ በዓለም ግሎባላይዜሽን እያለ ውድድርን ዓለም ላይ እኔ ስኖር የትም ዓለም ሄጄ የመስራት እድል እንዳለኝ እያንዳንዱ የዓለም ህዝብ ባወቀበት በዚህ በአንደኛው ክፍለ ዘመን የብሔር ተኮር እንትን ፈላስፋዎችና ብዙ ዩኒቨርሲቲ መምህራኖችም ጭምር እየጠበቡ ቸመሬታ ከባቢ ቻከባቢ የኔ ናት ሌላው መጥቶ እንዳይነካብኝ የኔ ብሔረሰብ ነው የኔ ዘመድ ነው የኔ እንትን ነው የሚልና ኢኮኖሚውን የፖለቲካ መሳሪያ በማድረግ ህዝቡን በከፍተኛ ሁኔታ አወናብደውት የፖለቲካው መወናበድ ወደ ኢኮኖሚው እንትን ተንጸባረቀ። ይሄንን እኔ ጌትነት በትክክል ነው የገለጸው። በዛ ላይ ለማዳበር ፈልጌ ነው ይሄንን ያልኩሽ።